በዚህ ቪዲዮ ላይ እንዴት በቀላሉ ስኬታማ ዩቲዩበር መሆን እንደምትችሉ እንመለከታለን። ይሄንን ቪዲዮ እንግዲህ እየቀረጽኩላችሁ ያለሁት በስልኬ ነው። ስለዚህ ማንኛውም ሰው ዩቲዩብ ለመጀመር እጁ ላይ ያለው ስልክ በቂ ነው። ቪዲዮዎችን ቀርጻችሁ ኤዲት አድርጋችሁ ፖስት አድርጋችሁ እስክትጨርሱ ድረስ አንድ ስልክ በቂ ነው። ዩቲዩብ ላይ 3 ወሳኝ መሰረታዊ ነገሮች አሉ። ተምኔል፣ ታይትል እንዲሁም የዩቲዩብ ቪዲዮ ራሱ። ነገር ግን እነዚህን ሁሉ ይዛችሁ ደግሞ ስትራቴጂ ከሌላችሁ ምንም ጥቅም የለውም። በዚህ ቪዲዮ ላይ ለእኔ የጠቀሙኝን ወሳኝ የሚባሉ ስትራቴጂዎችን አካፍላችሁ። የመጀመሪያ የዩቲዩብ ቪዲዮችሁን ስትለቁ ደግሞ 0 ሰብስክራይበር ይዛችሁ የዩቲዩብ ትልቁ ሚስጥር መጀመር ነው። በዚህ ቪዲዮ የዩቲዩብ ቪዲዮ መጀመር ለምታስቡ ሰዎች በእርግጠኝነት የምትወስኑበት ይሆናል። ዩቲዩበር ከሆናችሁም ቪዲዮዎቻችሁ እጅግ የተሻሉና በዩቲዩብ ስኬታማ ትሆናላችሁ። አብራችሁኝ ቆዩ። ብዙ ሰው ዩቲዩብ ላይ የማይሳካለት ሚስጥሩ አለመጀመሩ ነው። በጣም ብዙዎቻችሁ በእርግጠኝነት ዩቲዩብ መጀመር ትፈልጋላችሁ። እንዴት ልጀምር? ከየት ልጀምር የሚለው ትልቁ ጥያቄ ነው። በዚህም ቪዲዮ መጨረሻ የዩቲዩብ ቪዲዮዎች መጀመር እንድትችሉ የሚያስችላችሁን በቂ እውቀቶች ከተለያዩ ልምዶች እንዲሁም ከብዙ ሪሰርቾች አካፍላችኋለሁ። ይሰራሉ ብዬ ያመንኩባቸውንም 7 ስኬታማ ነጥቦችን አጋራችኋለሁ። 7ኛው እጅግ ወሳኝ ነው። በመጀመሪያ የዩቲዩብ ቪዲዮ መስራት ፈልጋችሁ ምን አይነት ቪዲዮ ልስራ የሚለው ጥያቄ ነው የሚመጣው። ሐኪም ከሆናችሁ ስለ ሕክምና ብዙ እውቀት ይኖራችኋል። ኳስ ተጫዋች ከሆናችሁ ስለ እግር ኳስ ብዙ እውቀት ይኖራችኋል። እንደኔ የቴክኖሎጂ ባለሙያ ከሆናችሁ ደግሞ ቴክኖሎጂና በተያያዥ ነገሮች ዙሪያ እውቀት ይኖራችኋል። እኔ ሪከመንድ ማደርጋችሁ በምታውቁት ነገር ዙሪያ ኮንቴንቶችን እንድታዘጋጁ ነው። የመጀመሪያው የቤት ስራ የሚሆነው ታዲያ ኒሻችሁን መምረጥ ወይም እነዚህን ካቴጎሪዎች መምረጥ ነው። ብዙ ሰዎች ዩቲዩብ መጀመር ፈልገው ስለምን መስራት እንዳለባቸው ስለማያውቁ ለመጀመር ይቸገራሉ። ይህንንም የሚቀርፍላችሁ ደግሞ 2ኛው ስቴፕ ነው። ዩቲዩብ ላይ ሪሰርቾቻችሁን ማከናወን አለባችሁ። ቪዲዮዎችን አናላይዝ ማድረግ፣ ኮመንት ላይ የሚሰጡ አስተያየቶችን መመልከት፣ የትኞቹን ቪዲዮዎች ነው መጀመሪያ። ኒሻችሁን ከመረጣችሁ በኋላ እናንተ በመረጣችሁት ርዕስ ዙሪያ ዩቲዩብ ላይ ቪዲዮዎችን መፈለግ ትጀምራላችሁ። እነዚህን ቪዲዮዎች እየፈለጋችሁ የሚሰጡትን ኮመንቶች፣ የሚያገኙትን ቪዎች፣ ተምብኔል አሰራራቸውን፣ ታይትል አሰጣጣቸውን ትመለከታላችሁ። ስለዚህም መጀመሪያ ከነበራችሁ ጽንሰ ሀሳብ የተሻለ ሀሳቦችን እንድታፈልቁ ያግዛችኋል። አይዲያው በራሱ ልትጀምሩበት ያሰባችሁት ኒሽ ልክ ነው ወይስ አይደለም ወደሚለው ትቀጥላላችሁ። ምክንያቱም የአንድ እናንተ መስራት የምትፈልጉት ዩቲዩብ ቻናል ውስጥ ገብታችሁ ያልታየላቸውን ቪዲዮዎች፣ የሰዎቹን አስተያየት ትገነዘባላችሁ። ዩቲዩብ ላይ ደግሞ እናንተ የምትፈልጉት ሳይሆን ኦዲየንሳችሁ ምን ማየት ይፈልጋል፣ ምን ይጠቅመዋል የሚለውን መገንዘብ ይኖርባችኋል። 3ኛው ደግሞ ኢኩፕመንት ነው። ብዙ ሰዎች የተሻለ ካሜራ፣ የተሻለ ማይክሮፎን፣ የተሻለ ላይት፣ ጥሩ ስቱዲዮ ውስጥ የተሻለ ቦታ ላይ ተቀምጠው ጥሩ ቪዲዮዎችን መስራት ይፈልጋሉ። ነገር ግን እየጀመራችሁ ስለሆነ ከእናንተ የሚጠበቀው ኦዲየንሶቻችሁ፣ የእናንተን ቪዲዮ ሊመለከቱላችሁ የሚችሉ እናንተ በመረጣችሁት ኒሽ ላይ ያሉ ሰዎች ትክክለኛና ለእነሱ የሚጠቅማቸውን መልእክት ማስተላለፍ ነው። ስለዚህ ቤስት የምለው እንግዲህ እጃችሁ ላይ ያለውን ስልክ እንድትጠቀሙት ነው። አብዛኛው ጊዜ አሁን ላይ እየወጡ ያሉ ስልኮች ጥሩ ማይክሮፎን፣ የተሻለ ካሜራ ይዘው እየወጡ ነው። ስለዚህ እጃችሁ ላይ ያለውን ካሜራ ተጠቅማችሁ ቪዲዮዎችን መስራት መጀመር ትችላላችሁ። ነገር ግን እጃችሁ ላይ ያለውን ብቻ የተጠቀማችሁም የተለያየ ለውጦች ታገኛላችሁ። የተሻለ ብርሃን ያለበት ቦታ ላይ ቪዲዮ ስትሰሩና ጨለም ያለ ቦታ ላይ፣ ጫጫታ ያለበት ቦታ ላይ ቪዲዮዎችን ስትሰሩ እጅግ ልዩነት ታያላችሁ። ስለዚህ ባላችሁ እቃ የተሻለ ቦታ ላይ ምን አይነት ኮንቴንቶችን መስራት ትችላለሁ ብላችሁ ፕላን ማድረግ ይኖርባችኋል። ከጊዜ በኋላ ራሱ ዩቲዩብ በሚከፍላችሁ ገንዘብ እነዚህን እቃዎች ማሟላት ትችላላችሁ። ያስኪሟላ ግን መጀመር ይኖርባችኋል ባላችሁ ነገር። እኔ ለምሳሌ ቪዲዮዎችን መስራት በመጀመር ሰዓት የምጠቀመው የነበረው ሁዋዊ ስልክ ነው። ስለዚህ የተሻለ ብርሃንና ጥሩ ባክግራውንድ ያልኩትን ከቤቴ ውስጥ መርጬ እዛ ቦታ ላይ ሆኜ ቪዲዮዎችን ማዘጋጀት ጀመርኩ። ስለዚህም እንግዲህ አሁን የምትመለከቱትን ስቱዲዮ፣ ላይት፣ ማይክሮፎን፣ ቆንጆ ቪዲዮዎች ማውጣት ችለናል ማለት ነው፣ ባለኝ ነገር ስለጀመርኩ። ከዛም ተነስቼ ነው እነዚህን ምክሮች እያካፈልኳችሁ ያለሁት። 4ኛው ደግሞ ኮንቴንት ስትራቴጂ ነው። በከፍተኛ ጥራት የተቀረጹ ቪዲዮዎች፣ እጅግ የተለፋባቸው ቪዲዮዎች እንደዚህ አይነት ኮንቴንት ስትራቴጂ ከሌላቸው ምንም ጥቅም የላቸውም፣ ልፋት ከንቱ ይሆናል። ምክንያቱም ኮንቴንት ስትራቴጂ ዩቲዩብ ላይ እጅግ ወሳኝ ነው። አንድ የዩቲዩብ ቪዲዮ በዋነኝነት በ3 ነገሮች ይዋቀራል፤ በዩቲዩብ ተምብኔሉ፣
በYouTube ታይትሉ እንዲሁም ደግሞ በYouTube ቪዲዮ ራሱ። ስለዚህ ቆንጆ አርጋችሁ ቪዲዮ ሰርታችሁ ፓኬጅ ማድረግ ካልቻላችሁ ቪዲዮአችሁ የመሳካት ቻንሱ እጅግ ይቀንሳል። ይሄ እንዳይሆን ታዲያ ምን አይነት ኮንቴንት ስትራቴጂ መጠቀም እንዳለባችሁ በዚህኛው ስቴፕ ላይ አካፍላችኋለሁ። YouTube ቪዲዮዎችን ስታዘጋጁ በመጀመሪያ ሪሰርች ልታደርጉ ይገባል። በመቀጠል ደግሞ ሪሰርች ካረጋችሁ በኋላ እንዴት ሹት ማድረግ እንዳለባችሁ ፕላን ሊኖራችሁ ይገባል። ከዛ ሹት ወደ ማድረግ ቪዲዮን ወደ መቅረጽ ትገባላችሁ ማለት ነው። ቪዲዮን ከቀረጻችሁት በኋላ ደግሞ እንዴት ቪዲዮን ፓኬጅ ማድረግ እንዳለባችሁ። ስለዚህ ፓኬጅ በመታደርጉ ሰዓት መጀመሪያ የመረጣችሁት ታምኔል እንዲሁም ታይትል ይዛችሁ ቪዲዮአችሁን ፓኬጅ ታደርጉታላችሁ። ከዛ በኋላ ደግሞ ቪዲዮአችሁን እንዴት ብዙ ሰው ሊያዩ እንደሚችል ማርኬት ታደርጋላችሁ ማለት ነው። ትልቁ ነገር ደግሞ ታይሚንግ ነው። አንድን ቪዲዮ ስትሰሩ በጣም የሚፈልግበት ሰዓት ላይ ስትለቁትና ቪዲዮን በኖርማል ጊዜ ስትለቁት እጅግ በጣም ትልቅ የቪው ልዩነት ታገኙበታላችሁ። ምክንያቱም ለሰዎች ቫልዩ የምትሰጡት በትክክለኛው ሰዓት ትክክለኛን ቪዲዮ በመስራት ነው። ይሄን እንዳትዘነጉት። ሃይ ኳሊቲ ፕሮዳክሽን በበጀታችሁ ሰራችሁ ማለት ነው። ስለዚህ ሃይ ኳሊቲ ፕሮዳክሽን ለኔ እና ለእናንተ እጅግ ይለያል። ከኦዲየንስ አንጻር መልእክታችሁን በጥሩ ኦዲዮ ማቅረብ፣ ከዛም ደግሞ ባላችሁ ቤስት በመትሉት አቅም ቪዲዮዎችን ማዘጋጀት ይወሰናል። ስለዚህ የእናንተ መልእክት ፓኬጅ መታደርጉበት ወይ እጅግ ማተር ያደርጋል። ይሄ ማለት ደግሞ በበጀታችሁ ጥሩ ኳሊቲ የሆኑ ቪዲዮዎችን ማዘጋጀት ትችላላችሁ ማለት ነው። ስድስተኛው ነጥብ ደግሞ ኮንሲስተንሲ ነው። ያ ማለት ምን ያህል ጊዜ በትክክል በሰዓቱ ቪዲዮዎችን ዩቲዩብ ላይ አፕሎድ ታደርጋላችሁ። ኮንሲስተንት ካልሆናችሁ፣ ታይሚንጉን የጠበቀ ኮንቴንት ከሌላችሁ ዩቲዩብ ላይ ምንም አታደርጉም። ምክንያቱም ለኦዲየንሳችሁ ቫልዩ ዴሊቨር የምታደርጉት እነዚህን ነገሮች ይዛችሁ ነው። ኮንሲስተንሲ ስንል በምን ያህል ጊዜ ቪዲዮዎችን ለኦዲየንሳችሁ ታቀርባላችሁ። በሳምንት አንድ ቀን፣ በሳምንት ሁለት ቀን ስትራቴጂ በዚህ መልክ ታወጣላችሁ። የኔ ቻናል ላይ በአብዛኛው በሳምንት ሁለት ቀን ነው ቪዲዮዎች አሁን ላይ እየጫነን ያለ ነው። ስለዚህ የኛ ስትራቴጂ ይሄ ነው ማለት ነው። አንድን ቪዲዮ ፕላን አድርገን ቀርጸን ፓኬጅ አድርገን የምናወጣው በሳምንት ሁለት ቀን። ስለዚህ ኮንሲስተንትሊ በዚህ መልክ እናቀርባለን። ኮንሲስተንሲ ግን እንደ ሁሉም ሰው ይለያያል። በየቀኑ ዩቲዩብ ላይ መጫን ነው አሪፍ ወይስ በሳምንት ሁለት ቀን ነው፣ በሳምንት ውስጥ አራት ቀን ነው? የእናንተ አቅም ይወሰናል። ትክክለኛ የሚባል የለም። ትክክለኛ የሚባለው አልጎሪዝሙ ሳይሆን ኦዲየንሳችሁ ምን ይፈልጋል የሚባለው ነው። የዩቲዩብ ቪዲዮዎቻችሁን ከዩቲዩብ ውጪ ማስተዋወቅ ነው። ይህም እንግዲህ ዩቲዩብ ቪዲዮ ከሰራችሁ በኋላ በትክክል ያልነውን ስቴፕ ተጠቅመን ሪሰርች አድርገን ፕላን አድርገን ሹት አድርገን ፓኬጅ አድርገን የማርኬቲንግ ስቴፕ ቺን ለብቻ አምጥቼላችኋል። ምክንያቱም እጅግ በጣም ኢሰንሻል ነው። ዩቲዩብ ቪዲዮአችሁ እንግዲህ በመጀመሪያዎቹ አንድና ሁለት ሰዓታት ላይ በደንብ ከታየ ሞር የመታየት ቻንሱ ይጨምርላችኋል። ያ እንዲሆን እንግዲህ የራሳችሁን ኮሚኒቲ ቢውልድ እንድታደርጉ እንዲሁም ደግሞ ሌሎች ሶሻል ሚዲያዎች እንደ ኢንስታግራም ሪልስ፣ እንደ ፌስቡክ አይነት፣ እንደ ቲክቶክ አይነት አካውንት ኖሯችሁ እየቆራረጣችሁ የምትለቁበት ሼር የምታደርጉበት ዩቲዩብ ላይ ቫይራል እንኳን ባይወጣ እነዛ ፕላትፎርሞች ላይ ብዙ ሰው ተመልክቶት ወደ ዩቲዩብ መጥቶ እንዲመለከተው ትልቅ እድልን ይፈጥርላችኋል ማለት ነው። ይህንንም በማድረግ እንግዲህ የዩቲዩብ ጆርኒያችሁን መጀመር ትችላላችሁ። እኔን ጨምሮ የአብዛኞቻችን ችግር ዩቲዩብ ላይ መጀመር ነበረ። ስለዚህ በዚህ ቪዲዮ እንግዲህ ለመጀመር የሚያስፈልጋችሁን ነገር በግልጽ ነጥብ በነጥብ አስቀምጬላችኋለሁ። አንዳንድ ሰዎች ደግሞ ዩቲዩብ ላይ መጀመር ፈልጋችሁ አካውንት እንኳን መክፈት ካስቸገራችሁ ለሱም የሚጠቅም የዩቲዩብ ቪዲዮ አዘጋጅቻለሁ። እሱ ብቻ ሳይሆን ዩቲዩብ ላይ ምን ያህል ገንዘብ አግኝቻለሁ፣ ስለ ዩቲዩብ አጠቃላይ የማወራቸውን ነገሮች ደግሞ በዩቲዩብ ፕሌሊስት አዘጋጅቼ እዛኛው ፕሌሊስት ላይ ገብታችሁ የምትፈልጓቸውን ስለ ዩቲዩብ ያሉትን ቲፖች እንድትመለከቱ እየጋበዝኳችሁ እዛኛው ቪዲዮ ላይ እንገናኛለን። መልካም ጊዜ ይሁንላችሁ።